believe you. I mean, I love it. If you don't be hard on, you need a girl, you need a girl. ሰም ነበር እዚህ ጋር ተሰብሮ ነበር እዚህ ጋር አርብለታ እንደዚህ ማይነሳም አይነሳም ነበር ዛሬ ሳምንት መኪና አደጋ ነው እንደዚህ እንት ነው ያለው መኪና አደጋ ነው እንደዚህ አደጋ አሁን እንስ ትነኪው ያምሽም እኔም ስነካው ያምሽም በጣም ያምሽ ነበር ድሮ አሁን ያምሽ ትንሽ ያመኝ ነበር አሁንስ ያመኝም የለም አሁን አዎ ታባ ኢየሱስ ስም ፈውስ ሸጣና ይሁን ክብር ለጌታ ይሁን የክርስቶስ ተልእኮ
ከየት ነው የመጡት? ፓስተር ተክሌ ኃይለ ባላላው። ከየት ነበር የመጡት? ከኤርትራ ስደተኛ ነኝ። እ? ከኤርትራ የመጣሁ ነኝ። ወርደ ቆይቻለሁ አንድ አራት አመት። እዚሁ ነኝና በዚህ ጎን በኩል በጣም ነበር የሚያሰቃየኝ። ለአንድ ሁለት ወር ያህል እዚህ መተኛት አልችልም። ይሄ በጣም ችግር ነበርና ጌታ እንደምፈሰኝ አመንኩ። ከምንና የሚባል ነገር ያው ድሮ ጀምሮ እንትን አለለም በጌታ ተማመናለሁና ከብዙ ነገሮች ስለዳነኝ ጌታ ፈውሰኛል የነበረ የተጠበቁትና የሻል ይያለኝ ሲሄድ ያ አንገቴ ተያዘ። ምንድነው እንደዚህ መዞር አልችልም ነበር ይዘኛላ። በምንም ተአምር ይሄን አንቀሳቀስም ነበር። ወደዚህ ብቻ ፊት ለፊትና ወደ ግራ ትንሽ ነበር ማየው። አማንኩ ቻናሉን እንዳየው እዚ እንደምፈወስ አመኛ መጣው። ጌታ ይተባረከ። ክብር ለጌታ ስጡት። ሃሌሉያ። ጌታ የተመሰገነ ይሁን። አሜን። ጌታ አብዝቶ ይባርካችሁ። ምስጋና ሁሉ ክብር ሁሉ እሱ ይውሰድ። አሜን። ይባረኩ። አሜን። የክርስቶስ ተለ